بسم آب وولد ومنفس قدوس أهدو أملاك የመርካቶ ግፍ የሸማተራ አሳት በአፍሪካ ውስጥ ታላቁ የገበያ ማዕከል ማርኬት ተብሎ የሚታወቀው መርካቶ ግፍ ደርሶበታል ከግፍ በፊት ግን ምን ግፍ ስለተሰራ ነው ይሄንን ያክል ውድመት የደረሰበት ብሎ ማሰብ ያስፈልጋል የጥንቁልና የድግምት ስራን በአለም ላይ መታስፋፉ ሁሉ በቅዱስ ስላሴ ስም የታሰረ ይሁን በሌላኛው የመረጃችን ገጽታ በብሪክስ ጉባኤ ለመሳተፍ ሩሲያ ካዛን በመትባለው ከተማ የሚገኙ የጠቅላይ ሚኒስትር አብይ አህመድ እና ልዑክ ቡድናቸው የመጀመሪያ ቀን ውሎ አቀባበል መደረጉን ተገልጿል። ለኢትዮጵያ አስደሳች ዜና ሲሆን ለአሜሪካ ደግሞ ራስ ምታት የሚለውን ይጀላችሁ መቀርበው አና ሀብተ ዘርንግሌስ ሮም ነኝ አብራችሁን ቆዩ። በመርካቶ በርካታ ኪሎ ሜትሮችን የሚሸፍንና 7100 የንግድ ድርጅቶችን ውስጥ 13000 ገደማ የሚሆኑ ሰዎችን የሚቀጥር በአፍሪካ የሚገኝ ትልቁ ክፍት ገበያ ነው። በመርካቶ በኩል የሚያልፈው ዋነኛው ሸቀጥ በአካባቢው የሚመረቱ የግብርና ምርቶች በተለይም ቡና ነው። ቅዱስ ጊዮርጊስ ቤተክርስቲያን አቅራቢያ የከተማ አደራሽ አሁን የሚቆምበት ቦታ ላይ ክፍት የገበያ ስፍራ የነበረ ቢሆንም በ1930ዎቹ በጣሊያን ቁጥጥር ተጠናቀዋል። የፊታውራሪ ሀብተ ጊዮርጊስ ዲናግዴ ግቢ ዙሪያ ያለውን ያከባቢ ወደ ምዕራብ አዝሮዋል እናም መርካቶ ዲናግዴ ብለው ሰይመውታል። በመሆኑ አሁን ያለው አዲስ መርካቶ በጣሊያን የሥራ መንግስት የመከፋፈል ፖሊሲዎች የተመሰረተ ነበር። ይህ በእንዲህ እንዳለ ጣሊያኖቹ ታሪካዊውን ቅዱስ ጊዮርጊስ መርካቶ በአውሮፓውያን ላይ ገድበውታል። ፒያዛ የሚል መጠሪያ አበጅተውለታል። ፒያዛ በመስታወት መስኮቶችን በኩል ሸቀጣሸቀጦችን የሚያሳዩ የአውሮፓ ንጥፋ ሱቆችን ይዟል ሲል ዊኪፒዲያ አሳውቀዋል። ሆኖም መርካቶ ባለጸጋብ ሀብቱ ደሃ በግልቦቱ የሚኖርባት ትዳር ልጅ ቤተሰብ ላጤ የሚተዳደርባት የዕለት ጉርሱ ለዓመት ልብሱ የሆነችው መርካቶ በብዙዎች የምትናፈቅ ትላልቅ ሰዎች ያሳደገች የገበያ ስፍራ መሆኗን ብዙዎቹን ያወሩባታል። በሌላኛው የመርካቶ ገጽታ የመተት አሰራር የሰፈነባት በመተት የተቆላለፈ የገበያ አሰራር እንዳለ እነኚህ የመርካቶ የተለያዩ አይነት ሱቆች ብዙዎቹ በመተት በጥንቆላ አሰራር የተመሰረቱ መሆናቸውን ደንበኛ እንዲመጣ ሁሌም እንዲመላለስ ጭምር የሚያርጉት የሚሰልቡ የገበያ ማሳቢያ የተለያዩ የመተት አይነት እንደሚሰራስ ማን ያውቃል? መጽሐፈ ምሳሌ ምዕራፍ 11 ቁጥር 21 ክፉ ሰው እጅ በእጅ ሳይቀጣ አይቀርም የጻድቃን ዘር ግን ይድናል። በህዳር 3 በሸማተራ የተከሰተው ከባድ የእሳት አደጋ ለሁለት ቀን የቆየ የህንጻ መቃጠልና ብዙ ንብረቶች መውደማቸውን ነጋዴዎቹ እቃዎቻቸውን ለማዳን እቃውን እየወረወሩ ነበር። የእሳቱ አደጋ መኪናዎቹን አልበቃ ብሏቸው ሄሊኮፕተር መጥራታቸውን ዘገባዎቹ ያመለክታሉ። ግፍ ተሰርቶበታል። በዚህ ዙሪያ ብዙ ሐሳቦችን ተነስተዋል። አንዳንዶቹም ይህ ሆን ተብሎ በመንግስት የተደረገው ቦታውን ለማፍረስ የተጠቀሙበት ሴራ ነው ሲሉ ብዙዎቹ ብሶታቸውን ገልጸዋል። በጥንቆላ በመተት የመጣ እንጀራ እስከ መቼ ይዘልቃል? እግዚአብሔር የሚጸየፈው አሰራር እስከ መቼ ይቆያል? የመርካቶ ሱቅ የሰው እድል በመጠቀም የተገነባ ሱቅ። የኢትዮጵያ ነጋዴዎች ሰውን የማያውቀው እግዚአብሔር የሚያውቀው ብዙ ጉድ ሰርተዋልም እየሰሩም ነው። የእግዚአብሔር ቁጣ መች ከየት እንዴት እንደሚመጣው አይታወቅምና እግዚአብሔር ለአዳም ጥረህ ግረህ ብላ እንጂ ነጥቀህ ቀምጠህ አሰርተህ አፍዝዘህ አደንግዘህ ብላ እንዳላለው ሁሉ ነጋዴዎቹ የዛሬውን ብር ሳይሆን የእግዚአብሔር ፍቃድና መርዳታ ካላስቀደሙ የሚሰሩትን ሥራ ሁሉ የሰይጣን እጅ ካለበት ፍራሽ በስባሽ መሆኑ አይቀርለትም፣ ረጅም ጊዜም አይቆይም። ስለዚህ ከዚህ ክፉ ሥራ በንስሐ ወደ እግዚአብሔር መመለስ የጥበበኞች ነው። ምክንያቱ ነገ በዚህ አይነት የመተት ስራ ከቀጠሉ ነገ ምን እንደሚያጋጥማቸው ስለማይታወቅ እግዚአብሔርን የሚጸየፈው ስራ ባይሰሩ የተሻለ ነው። የወንድምህን እድል በልተህ አንተ ተመችቶ ስትኖር የሞከረው ስራ ሁሉ ሳይሳካለት ሲቀር ወንድምህን እድሉ በማጣቱ ምክንያት እያለቀሰ ሲተክዝ እግዚአብሔር እንደሚያዝንም እንደሚቆጣም አታውቅምን? ይህን በመርካቶ የደረሰው አደጋ ከምን የተነሳ ይመስላችኋል? ከማን ይምጣ ከማን ወደ ኋላ ያደረግነው ግፍ ካለ እግዚአብሔር አይረሳምና ከዚህ የባሰ አለና እንጀራ ከእግዚአብሔር እንጂ ከሰው ወይ ከአጋንንት አይደለም እያልኩኝ በሌላ መረጃ
16ኛው የብሪክስ የመሪዎች ጉባኤ ዛሬ በካዛን ራሽያ የመጀመሪያ ሀገሪቱ በዚህ ኃይለኛ ዓለም አቀፍ መድረክ ላይ ለመጀመሪያ ጊዜ ተሳተፈችበት ወቅት መሆኑ ለኢትዮጵያ ትልቅ ምዕራፍ ነው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን በመወከል ካዛን ገብተዋል። በቅርቡ በብሪክስ እንድትቀላቀል የተጋበዘችውን ግዙፍ ኢኮኖሚ ያላቸውና በዓለም ጉዳዮች ላይ እያበረከተ ያለው ተጽዕኖ እውቅና ያለው ቡድን ይህ ለመጀመሪያ ጊዜ በመገኘት ኢትዮጵያ በዓለም መድረክ ላይ በተለይም በኢኮኖሚ ትብብርና ጂኦፖለቲካዊ ውሳኔ አሰጣጥ ላይ ያላትን ሚና ለመጠናከር ያላትን ፍላጎት ያሳያል። በመጀመሪያ በ2016 የተመሰረተው ብሪክስ በብራዚል፣ ሩሲያ፣ ህንድን፣ ቻይና እና ደቡብ አፍሪካ ያቀፈ ሲሆን እንደ G7 ላሉ ባህላዊ ምዕራባዊ የበላይነት እምረቶች እንደ ሚዛን ይቆጠራል። የቡድኑ ስልታዊ ጠቀሜታ እያደገ ነው። አባላቱን ማስፋፋቱን ሲቀጥልና በማደግ ላይ ባሉ ኢኮኖሚዎች መካከል የላቀ ትብብር ለማድረግ ራዕይን በማዳበር ላይ ኢትዮጵያ ከሌሎች አዳዲስ አባላት ጋር በመሆን አገሪቱ የኢኮኖሚ አጋርነቷንና ፖለቲካዊ ቁመናዋን የምታሳድግበት መድረክ ትፈጥራለች ሲሉ አክለዋል። ይህ ለኢትዮጵያ አስደሳች ዜና ሲሆን ለአሜሪካ ደግሞ ትልቁ ውድመት ይሆናል። ምክንያቱ ብዙ ወደ የብሪክስ ግሩፕ የተቀላቀሉ አገሮች በአሜሪካ የግዛት ቀንበር በዶላር ተጽዕኖ ታስረው የነበሩ ሀገሮች መሆናቸውን፣ ይህ የብሪክስ አሰራር ደግሞ ዶላርን የሚያወድም ትልቅ ተስፋ የተደረገበት ግሩፕ መሆኑን በሰፊው በሌላ ዘገባ የምመጣበት ይሆናል። ከዚህ ጋር በተያያዘ የወላዲት አምላክ መልእክት በንግሥተ ነገሥታት እህተ ማርያም ዘኢትዮጵያ የተላለፈ መልእክት እንመልከት። የጥንቁልና የድግምት ስራን በዓለም ላይ የምታስፋፉ ሁሉ በቅድስት ሥላሴ ስም የታሰረ ይሁን። በእውቀት በተለያየ ነገር እየገባችሁ ሕዝብን ከእግዚአብሔር እምነት ውስጥ ዋጋ የከፈለልንን አምላክ እንዳንቀበልና በሱ ተስፋ ሆነን እንዳንኖር እንቅፋት የምትሆኑን ሁሉ በተለያየ አቅጣጫ ገብታችሁ ሕዝብን የምትመርዙ ለእግዚአብሔር የማትሆኑ ያቀዳችሁት እቅድና የሰራችሁት ስራ ሁሉ የፈረሰ ይሁን። በኪዳነ ምሕረት ይህንን በይ ተብዬ ብያለሁ ማለት ነው። የኢትዮጵያ ህዝብ ደግሞ ተንበርክከ እግዚአብሔርን ይቅርታ ጠይቅ፣ ታረቅ ከእግዚአብሔር ጋር። የአዲስ አበባ ህዝብ እንደ ሁመራ ህዝብ እንዳትሆን ተጠንቀቅ። እኔ የማንም ቲፎዞ አይደለሁም። የማንም ቲፎዞ ልሆን አልችልም። እኔ ከጎናቸው የምሆነው እግዚአብሔርን የሚፈሩ ከትንሽ እስከ አዋቂ የሆኑትን ሁሉ ከጎናቸው እንደሆን ታዝዣለሁ። በመንፈስ ቅዱስ ደግሞ እየተነገረኝ ከጎናቸው ሆናለሁ። ሁላችንም በእምነት ካለን እግዚአብሔር ይነግረናል፣ ያሳየናል። ዛሬ ተማርን ብላችሁ የምትባሉ ተምራችኋል ተብላችሁ ትልቅ ቦታ እየተሰጣችሁ ያላችሁ ሰዎች ምን እያደረጋችሁ ነው ያላችሁት? ምን እየሰራችሁ ናችሁ ያላችሁት? እግዚአብሔርን ካልያዛችሁት ከንቱ ናችሁ። እንግዲህ አቶ ፑቲን እያሳዩ ነው ያሉት። ከእግዚአብሔር ጋር መሆን እንዴት እንግዲህ እነዚህ የዓለም ምስጢራዊ ማህበራት እንኳን አንቀጠቀጡ ማለት ነው። ወላዲት አምላክ ብዬ ጠየቁትን ነው የምነግራችሁ። ወላዲት አምላክ አሜሪካን ከመጥፋቷ በፊት በደንብ ተደርጋ ወላዲት አምላክ የጠየቁትን ነው የምነግራችሁ። ህዝብ አሜሪካን እንዲህ አሜሪካን እንደዛ ወደዚህ ወደዛ ከጭንቅላታችሁ ታጥሞ መጀመሪያ አለበት። ከጠፋሽ ዝም ብላ ጥሩ አይመጣም። መጀመሪያ መድቀቅ አለባት በኢኮኖሚ ማለት ነው። እሷ ዓለምን ተቆጣጠር ያለው ብላ ነበር። አሁን እግዚአብሔር ደግሞ ስራውን እንዲሰራ ከሰው ህሊና ታጥባ እንድትወጣ ውይ አሜሪካን ማለት በቃ እንዲህ ነው የሚል ከሰው አእምሮ ታጥቦ መውጣት አለበት።
سلا وچی علنا ملکات هاگر آشنن آوردن یه سون اگر کف من نارگ است ساسا بن گلول دیت مت تا بندار لب باشم مالت نه لکردست هاگری تیوب یا یه تلاک کنی حزب کردست هاگری تیوب یعنی دیودات دیاکبرات به تیوب یعنی نتون دیکوران دیم مکا هایل اگرند هنچ یام هایل نتون گری پاندیت سید گفری یار رسچ آن داغری یه دشی یار رسچت می‌تانیش مالات نه آن دو مرزی زرال نیرومو سندی زرال ابراچون سلکوی آچو اخبار استرلینیال ملکامون تمنجن زعبای زیلای فسمیاللهن سنایگیزه و سبحات لخ زعبهر ولولادی تو دنگل ولماسکالو کبر یکویان